ሰላምና ጤና ባላችሁበት ይድረስልን የማስቤክ ቤተሰብ ዛሬ ማስሬክ ቱር ፕሮግራም ከባለፈው የቀጠለውን ማትስ ፎር ሶሻል ሳይንስ ዩኒት 2 ፓርት 2 ይዘን መተናል ስታዲ ስማርት ኖት ሃርድ ብለን አብረናችሁ ምን ነው እኔ ማስረሻ ግርማና እኔ መቅደላይት ማሞነን በፓርት 2 ቪዲዮአችን የመጀመሪያው ሌሰናችን የሚሆነው real valued function የምንላቸው ናቸው real valued function የምንለው let f be a function from set a to set b if b is a subset of real number system R, f is called real valued function, and in particular, if a is also a subset of real numbers, then function from a to b is called a real function ማለት ነው real valued function ብለን የምንጠራው ሁለት ሴቶች ቢሰጡን a እና b እነዚህ ሴቶች ለምሳሌ b የreal number ሲስተም ሰብሴት ከሆነና a ደግሞ የሪል ነምበር ሲስተም ሰብሴት ከሆነ እሱም እነዚህን ሪል ቫልዩድ ፋንክሽን ብለን እንጠራቸዋለን ማለት ነው ለምሳሌ እዚህ ጋር ኤግዛምፕል ላይ የምናየው x² + 3x + 7 ሪል ፋንክሽን ነው ማለት ነው ምክንያቱም እዚህ ጋር ያሉት ሴቶች a እና b የሪል ነምበር ሲስተም ሰብሴቶች ስለሆኑ ነው እዚህ ጋር ማንኛውም አይነት ቁጥር ብናስገባ ሊሰራልን ይችላል ማለት ነው እሺ some difference product and quotient of two function የሚለው ነገር ስናይ ደግሞ የመጀመሪያው እነዚህ አራቱን እኒ መሰረታዊ የሆኑት ማለት ነው ይሄ ማለት f + g of x f of x + g of x መሆኑን ሁለተኛ ደግሞ f - g under of x f of x - g of x መሆኑን f times g under of x f of x times g of x መሆኑን f of x over g of x provides that g of x without zero መሆኑን እነዚህ ምንድናቸው አራቱ ኦፕሬሽኖች ናቸው በፋንክሽን ውስጥ ሲሰሉ ማለት ነው the domain of f plus g of x is the set of all common of to the domain of f and g እዚህ ጋር ልገልጽልን የፈለገው ምንድነው የf plus g ዶሜን ምን ማለት ነው የfን ዶሜን እንደገና የጂንም ዶሜን ኢንተርሴክሽን ፖይንት የሁለቱ ዶሜን ኢንተርሴክት የሚያደርጉበት ፖይንት ነው የዚህ ፋንክሽን ምን የሚሆነው ዶሜን ኦፍ ዲስ ፋንክሽን የሚሆነው ማለት ነው ስለዚህ f plus g ተብሎ ቢሰጠን f plus g of x ተብሎ ቢሰጠን ፋንክሽን የf እና የg የጋራ የሆኑትን ነው የምንወስደው ማለት ነው የጋራ ዶሜን የሆኑትን ነው የምንወስደው ማለት ነው እሺ እዚህ ጋር ለምሳሌ ፋንክሽን ተሰጥቶናል f of x 3x² + 2 and g of x ደግሞ 5x - 4 ተሰጥቶናል እነዚህን በመደመር በመቀነስ በማባዛትና በማንካፈል እንደዚህ አድርገን መስራት እንችላለን ማለት ነው ለምሳሌ f + g of x ምንድነው ብለናል f of x እና g of x ን መደመር ነው ስላለን f of x እዚህ ጋር 3x² + 2 የሚለውን እንወስዳለን ከዚህ ጋር g of x ላይ ደግሞ 5x - 4 የሚለውን ወስደን እነሱን መደመር ማለት ነው እንደዚህ ሊሰጠን ይችላል ማለት ነው f - g of x ምንለው ደግሞ ምንድነው የfን ቫልዩ ወስደን ከg ቫልዩ ጋር ምን ማድረግ መቀነስ ማለት ነው f times g of x የሚለው ደግሞ እዚህ ጋር እንደምታዩት የf ቫልዩና የg ቫልዩን ወስደን እነሱን ስናባዛ የምናገኘው ቫልዩ ነው ማለት ነው f over g of x የምንለው ደግሞ የf of x እና የg of x ን ቫልዩ ስናካፍል የምናገኘው ነው ማለት ነው አው እዚህ ላይ ለመጨመር ያህል ለምሳሌ አሁን የዚህ የf plus g of x ዶሜኑን አውጡ ከተባለን የዚህ ዶሜኑ ምንድነው የሚሆነው ሪል ነምበር መሆኑን አለመርሳት ነው ያው ሬንጁን የምናገኘው በኳድራቲክ ፈንክሽን ፎርሙላ ስንሰራ ነው ግን ዶሜናቸው ለምሳሌ የዚህ የb f - g የነዚህ ዶሜናቸው ምንድነው ሪል ነምበር ሲስተም ነው እስቲ አሁን እዚህ ጋር ስንገባ የዚህ ዶሜን ምንድነው ካልን x is the element of real number without 4/5 because denominator ምን መሆን ስለማይችል 0 መሆን ስለማይችል ማለት ነው ዶሜንን ማወቅ የምንችለው በዚህ ነው ወደ ቀጣዩ ስንሄድ የምናየው ምንድነው composition of functions ስንገባ f circle g of x ማለት f of g of x ማለት ነው ይሄ በማትስ አገላለጹ f composed with g of x ነው የሚባለው ማለት ነው ሶ ብዙ አይነት አባባል አለ እናንተ የፈለጋችሁትን መጠቀም ትችላላችሁ አሁን ይሄን በኤግዛምፕል ስናይ እንዴት ነው የምንሰራው given f of x 5x² - 3x + 2 and g of x 4x + 3 find f circle of g of x so አሁን ይሄ ማለት f of g of x ነው ካልን f of እናረግና በg of x ቦታ ማን ተካለን 4x + 3 እንተካለን ይሄን 4x + 3 ደግሞ በማን ቦታ ላይ እንተካለን ይሄ x ማለት ስለሆነ በ5x² - 3x በሚለው በx ቦታ እንተካለን ማለት ነው ይሄን ስናይ እንዴት ነው 5 under bracket 4x plus 3
the whole square minus 3 under bracket 4x plus 3 plus 2 so ይሄንን ዋጋ bx ዋጋ ነው የተካ ነው ወደ ሁለተኛው ስንገባ g circle f of x ይሄ ማለት g of f of x ማለት ነው ይሄን ስንገልጽ g of በf of x ቦታ ማን አለ 5x square minus 3x plus 2 አለ ሶ ይሄ የሚገልጽልን የx ቦታ መሆኑን ነው ሶ bx ቦታ ላይ ማን ተካለን ይሄን ቁጥር እንተካለን ማለት ነው ይሄ ማለት 4 under bracket 5x square minus 3x plus 2 plus 3 ይሆናል ማለት ነው እሺ እዚህ ጋር a እና b ላይ ያሉትን ፎግ እና ጎፍ ብለን ማንበብ እንችላለን ማለት ነው እኔ ደግሞ f circle g circle f ብዬ ነው አንዳንዴ ማነበውና ስለ types of function መግዲ በደንብ ታስረዳናለች እሺ የመጀመሪያው የምናየው types of function ምንድነው one to one function የምንለው ነው a function from A to B is called one to one often written as one to one ብለን ነው እንደዚህ በነምበር የምናስቀምጠው if and only if for all x1 and x2 which are an element of A f of x1 is equals to f of x2 which implies x1 and x2 እዚህ ጋር x1 እና x2 እኩል ከሆኑ f of x1 and f of x2 እኩል ከሆኑ የምናገኘው one to one function ሊሆን ይችላል ማለት ነው in other words no two elements of A are mapped to one element of B የኤሌመንት ሁለት ኤሌመንቶች ከአንድ የቢ ኤሌመንቶች ጋር ማፕድ መሆን የለባቸውም ነው የሚለን ፋንክሽን እንዲሆኑ ማለት ነው ለምሳሌ እዚህ ጋር ኤግዛምፕል ብንወስድ if we consider the sets a 1 2 3 up to 6 ተሰጥቶናል b ደግሞ 7 a b c d 8 እና e ተሰጥቶናል the function f ምንለው 1 7 2a 3b 4b 5c and 6 8 ብለን ወስደናል የጂን ደግሞ 1 7 2a 3b 4c 5 8 and 6d ብለን ወስደናል ሁለቱም f እና g ምንድናቸው ፋንክሽን ናቸው from a to b ናቸው ግን እዚህ ጋር ማየት ያለብን one to one ፋንክሽን እንዲሆን ለምሳሌ f of 3 እና f of 3 and f of 4 እዚህ ጋር ምንድናቸው f of 3 ስናየው እዚህ ጋር f of 3 b ነው የሰጠን f of 4 የሰጠን ምንድነው b ነው የሰጠን ነገር ግን እነዚህ ሁለቱ 3 እና 4 ምንድናቸው ዲፈር ናቸው ኢኳል አይደሉም ስለዚህ one to one function አይደለም ማለት ነው ግን g ላይ ብንሄድ ሁሉም ከአንድ ኤሌመንት ጋር ነው ማፕድ የሆኑት ተመሳሳይ የሆኑ ያሉም ማለት ነው ስለዚህ g ላይ ያሉት one to one መሆን ይችላሉ ግን እዚህ ጋር f ላይ ያሉት one to one መሆን አይችሉም ምክንያቱም እዚህ ጋር ነምበሮችን አይተናል f of 3 የሰጠን ስንት ነው b ነው የሰጠን f of 4 የሰጠን f of 4 የሰጠን አው b ነው የሰጠን ነገር ግን እዚህ ጋር ያሉት 3 እና 4 ኢኳል አይደሉም ይሄ ብቻ one to one function እንዳይሆኑ ያደርጋቸዋል ማለት ነው እሺ በጣም እናመሰግናለን መግዲ እና ሌላ ደግሞ ልጨምረው እንደ አይዲያ መጨምረው one to one function አብዛኛው ምን አይነት ፋንክሽኖች ነው ካልን አብዛኛው ሊነር ፋንክሽኖች ምንድናቸው ወይም ሊነር ኳሊቲዎች ምንድናቸው one to one ፋንክሽኖች ናቸው ሌላ ደግሞ እንደ ምሳሌ ሌላ ለመጨመር ለምሳሌ f of x x cube የሚባል ካለ አሁን ያ x cube የሚባል ነገር ሶሪ ይሄ x cube የሚባል ነገር one to one ፋንክሽን ነው ግን x square ግን ከሆነ f of x square ከሆነ ነገር one to one አይደለም ምክንያቱም -1 ብንከት አንድን ነው የሚሰጠን አንድን ብንከት በx ቦታ አንድን ነው የሚሰጠን ሶ one to one function ማለት የx ዋጋና የy ዋጋ ምን መሆን የለበትም መመሳሰል የለበትም yes ያን ነው አንድ x ዋጋ ከአንድ y ዋጋ ነው ታፕ ወይም ኢንተግሬት ማድረግ ያለባቸው ለማለት ነው እዚህ ጋር አንድ ሐሳብ የጨመርኩት onto function ካለን ደግሞ let f be a function from a set into a set b then f is called onto function or f maps onto b if every element of b is the image of some element in a ይሄ ማለት onto function ላይ ማየት ያለብን set a እና set b ካለን a onto b ነው ካለን ያ የሚገልጽልን ምንድነው የa ያሉት ሬንጆች b ውስጥ ምን ይሆናሉ ይገባሉ ማለት ነው ይሄን በምሳሌ ነው ለምሳሌ let a አለና 1 2 3 አለ let b 1 4 5 አለ so the function if a implies b defined as f of 1 1 እንሰጠን f of 2 5 እንሰጠን f of 3 1 እንሰጠን is not onto because there is no element in a whose image under f is 4 እዚህ ጋር ገልጽልን የፈለገው ነገር ምንድነው አሁን f of 1 1 እንሰጣለን f of 2 5 እንሰጣለን
f of 3 1 እንሰጣለን አሁን እዚህ ጋር ሬንጃቸውን ስናይ 1 5 1 ነው ተረዳችሁኝ ሶ አሁን 4 መኖር ነበረበት because ሬንጃችን ላይ ይሄ b የሚገልጸው ሬንጃችን ነው yes ሶ እዚህ ጋር የመጡልን የy ቫልዩዎች ማንን አልሰጡንም ማለት ነው እዚህ ጋር ካሉ ጋር the same መሆን አልቻሉም ማለት ነው እዚህ ጋር ለምሳሌ f of 2 4 ቢሰጥ f of 3 5 ቢሰጥ ኖሮ ይሄ ፈንክሽን onto function ይሆን ነበር ማለት ነው the function g of a implies b given by g 1 tap with 4 2 with 5 and 3 with 1 it's onto because each element of b in the image of at least one element of a ይሄ ስናይ እንዴት ነው ካላችሁኝ አሁን ለምሳሌ f of 1 ስንሰጠን 4ን ሰጠን f of 2 5ን ሰጠን f of 3 1ን ሰጠን ሶ 4 5 አንድ ደግሞ ማንስ ይቀጣላል within a given range ውስጥ ይጠቃለላሉ ማለት ነው ሶ ይሄ ፈንክሽን onto ነው ሶ onto ከተባለን ማየት ያለብን ምንድነው ሬንጁን ነው ከሬንጅ ጋር ነው ጨዋታው የሚሆነው ማለት ነው ሶ ስለ onto ፈንክሽን እንዲካወራን ቀጣይ የምናየው one-to-one correspondence now. One-to-one correspondence like a function f from a to b is said to be one-to-one correspondence if f is both one-to-one and onto. አሁን ቅድም one-to-one function ብለን ያየናቸውና onto function ብለን ያየናቸው እነሱን ሁለቱንም ከሆነ ነው one-to-one correspondence ልንለው የምንችለው ማለት ነው ለምሳሌ እዚህ ጋር a ላይ 0 up to 5 ተሰጥቶናል b ላይ ደግሞ 0 5 10 15 20 and 25 ተሰጥቶናል function from a to b set f of x 5x ነው ቢለን x which is an element of a ይሄኛው one to one correspondence ነው ምክንያቱም እዚህ ጋር ያሉትን ብንተካ ለምሳሌ እዚህ ጋር x በx value 0 ብንተካ 5 times 0 0 ይሰጠናል 1 ብንተካ 5 times 1 5 ይሰጠናል 2 ብንተካ 5 times 2 10 ይሰጠናል 3 ብንተካ 5 times 3 15 ይሰጠናል 4 ብንተካ 5 times 4 20 and 5 times 5 25 ይሰጠናል ማለት ነው ስለዚህ ይሄ onto one to one function መሆን ስለሚችል one to one correspondence ነው ብለን ልንጠራው እንችላለን ማለት ነው one can easily see that every element of b has a pre-image in a and hence f is onto ቀደም እንዳልኩት እያንዳንዱ ኤሌመንት ኦፍ a ምንድነው የራሱ የሆነ ፍሪ ኢሜጅ አለው which is b ማለት ነው ስለዚህ onto ብለን ልንገልጸው እንችላለን ከአንድ ኤሌመንት ጋር ብቻ ነው ዶሜኑ ማፕድ የሆነው ስለዚህ onto ብለን ልንገልጸው እንችላለን ማለት ነው moreover if f of x is equals to f of y then f of x is equals to if 5x equals to 5y that is x equals to y x equals to y ሊሰጠን ይችላል ምክንያቱም እዚህ ጋር ቅድም one to one correspondence ላይ ምን ብለናል f of x1 is equals to f of x2 then x1 is equals to x2 ብለናል ይሄንንም ሊሰጠን ስለሚችል በዚህ መንገድ one to one correspondence ብለን ልንጠራው እንችላለን ሁለቱን one to one functionም onto functionም ስለሆነ ማለት ነው እሺ ወደ ቀጣዩ ሴክሽን ስንሄድ ምንድነው የምናየው ስለ inverse of function ነው inverse ምን ማለት እንደሆነ ነው since a function is a relation the inverse of function is denoted by f inverse and it's defined by yx which xy is under element of f inverse ማለት ማቀየር ማለት ነው የxን ዋጋ ወደ y ዋጋ የyን ዋጋ ወደ x ዋጋ ለምሳሌ አሁን ይሄን ፈንክሽን ብናይ 2 4 3 6 1.7 አለ አሁን ኢንቨርስ እናደርገው ምንድነው የሚሆነው እንደዚህ ነው የሚቀመጠው ይሄ ማለት 426371 ይሄ የሚገልጽልን ምንድነው the inverse function of f መሆኑን ነው ማለት ነው ሶ እዚህ ጋር ምንድነው ያደረገው የx እና የy ዋጋ ኢንተርቼንጅ አድርጎታል ማለት ነው note that the inverse of function is not always a function to say that consider the function of 2 with 4 3.6 5 with 4 then f inverse 4.2 6.3 4/5 which is not a function ይሄ የሚገልጽልን ምንድነው አሁን ለምሳሌ ይሄ የተቀመጠው ፈንክሽንና ኢንቨርስ ሆኖ እዚህ ጋር የተቀመጠው ፈንክሽን ይሄ ኦሪጂናል ፈንክሽኑን ሊሰጠን አይችልም yes የሱን ተቃራኒ ነው የሚሰጠን ሶ ኢንቨርስ ላይ ምንድነው the main point የxን ዋጋ ወደ y ዋጋ የyን ዋጋ ወደ x ዋጋ ኢንተርቼንጅ የምናደርግበት ሴክሽን ነው ወይም ሴሽን ነው ማለት ነው ወደ ቀጣዩ ስንሄድ የምናየው
ሌላኛው if a function is one-to-one to find the inverse we will follow the following steps one-to-one ከሆነ ፋንክሽኑ ኢንቨርሱን ለማግኘት እዚህ ጋር የምናያቸውን ስቴፖች ነው መከተል ያለብን የመጀመሪያው interchange x and y in the equation y is equals to f of x y is equals to f of x ተብሎ በተሰጠን ኢኩዌሽን ውስጥ የx እና የy ቦታን ማቀየር solving the resulting equation for y we will be obtaining the inverse of a function ከዛ ለy solve ስናደርግ የፋንክሽኑን ኢንቨርስ ማግኘት እንችላለን ማለት ነው እዚህ ጋር ኖት ማድረግ ያለብን the domain of the inverse function is the range of the original function ያሁን ያገኘነው inverse function ላይ ያለው ዶሜን የመጀመሪያው የኦሪጂናል ፋንክሽን መጀመሪያ የነበረው ፋንክሽን ኢንቨርስ ሳይደረግ በፊት ማለት ነው የሱ ሬንጅ ሊሆን ይችላል እና ደግሞ the range of inverse function አሁን ኢንቨርስ አድርገን ያገኘነው ፋንክሽን ሬንጅ ደግሞ የኦሪጂናል ፋንክሽኑ ዶሜን ሊሆን ይችላል ማለት ነው ይሄንን መርሳት የለብንም ኦኬ ሶ ወደ ቀጣዩ ስንሄድ የምናየው ለምሳሌ በኤግዛምፕል ስናይ እዚህ ጋር f of x x over x plus 2 አለ የመጀመሪያው ምን ብለሻል መግዲ ኢንተርቼንጅ ማድረግ ነው ኢንተርቼንጅ ስናደርግ f of x ማለት y ማለት ነው x እና x ያው የታወቀ ነው so y is equal to x over x plus 2 so ይሄን ኢንተርቼንጅ ስናደርገው y ን በx ኢንተርቼንጅ አደረግነው በx ቦታ y እናደርግ ነው ማለት ነው y ን ስንተካው ክሪስ ክሮስ ስናደርግ x times under bracket y plus 2 is equal to y ይሆናል ይሄን ዲስትሪቢዩት ስናደርገው xy plus 2x is equal to y ይሆናል ላይክ ተርሞችን እንሰበስባለን ይሄ ማለት xy minus y is equal to minus 2x ይሆናል so y is equal to 2x over 1 minus x ይሆናል so የዚህ ፋንክሽኑ የኦሪጂናል ፋንክሽን ኢንቨርሱ ምንድነው ማለት ነው 2x over 1 minus x ይሆናል ማለት ነው አሁን ለምሳሌ አሁን የዚህ ፋንክሽን ዶሜኑ ምንድነው ካለን the domain of this function is real number except 1 ነው አይደለ so የዚህ ዶሜኑ ለዚህ ምን ይሆናል ማለት ነው ሬንጅ ይሆናል ማለት ነው so የዚህ f of x ሬንጁ ደግሞ ምንድነው ማለት ነው the is a function of the real number with except 1 በሚለው መውሰድ እንችላለን ማለት ነው so f ኢንቨርሱን እንደዚህ ካየነው በኋላ ቀጣይ የምንሄደው ምንድነው ስለ ፖሊኖሚያል ነው እሺ polynomials zeros of polynomials rational function and ግራፋቸው በሚለው ርዕስ ውስጥ polynomial function የሚለው ምንድነው የሚለውን ስናይ a polynomial function is a function on the form an x to the power of n plus an in a is the power of n minus 1 x to the power of n minus 1 plus ያለን በዚህ ፎርም የምናስቀምጠው polynomial function ነው ማለት ነው each a is assumed to be a real number and n is a non-negative number a real number ነው ተብሎ ነው assume የሚደረገው እና ደግሞ n የምናየው non-negative number ነው እዚህ ፎርሙላው ላይ ያለው ማለት ነው an is called the leading coefficient an ብለን እዚህ ጋር ያስቀመጥነው leading coefficient ነው such a polynomial is said to be a degree of n ብለን ያስቀመጥነው ደግሞ እዚህ ጋር ያሉት ዲግሪዎቻቸው ናቸው ማለት ነው እሺ እዚህ ጋር ሪማርክ ማድረግ ያለብን the domain of polynomial function is always the set of real number ሁሉ ጊዜም የፖሊኖሚያል ፋንክሽን ዶሜኑ real number ነው ሌላ ደግሞ types of polynomials የሚለውን ስናይ a polynomial of degree 1 linear function ብለን እንጠራዋለን degree ደግሞ 2 ከሆነ quadratic function degree 3 ከሆነ ደግሞ cubic function ብለን እንደምንጠራው ማስተዋል ነው ማለት ነው ስለዚህ እዚህ ጋር summarize ስናደርገው በዚህ ፎርም የተቀመጠ polynomial function ሊሆን ይችላል እዚህ ጋር ያለው የመጀመሪያው an የምንለው leading coefficient ነው n የምንለው ደግሞ degree ነው ማለት ነው የሚለውን እና n non negative integer መሆኑን ማስተዋል አለብን ማለት ነው እሺ ሶ ወደ ቀጣዩ ስንሄድ የምናየው ምንድነው እሺ properties of polynomial function የፖሊኖሚያል function property ምንድነው ካለን the graph of a polynomial is a smooth unbroken curve ምን ማለት ነው የፖሊኖሚያል function ግራፎቹ smooth ነው smooth unbroken curve ነው ማለት sharp corner የለውም ማለት ነው so የፖሊኖሚያል function sharp corner የለው ማለት ነው if p is a polynomial of degree n it has at most n zeros so quadratic polynomial has at most 2 zeros ለምንድነው ያለው ኳድራቲክ ይሄ ፖሊኖሚያል ፋንክሽን ላይ ባላቸው ዲግሪ መሰረት ነው ዜሮአቸው የሚሆነው ይሄ ማለት ኳድራቲክ ፋንክሽን ዲግሪው 2 ነው ዲግሪው 2 ካለ ዜሮቹ አትሞስት 2 ዜሮ ነው
እዛ ውስጥ ሊገኝ የሚችለው ማለት ነው። the graph of polynomial function of degree n can have a turning point n-1, thus that the graph of a polynomial function with degree 5 can have 4 turning points። እዚህ ጋር ለምሳሌ አሁን n-1 turning point አለው። turning point ማለት ይሄ የሚቀየስበት ፖይንት ማለት ነው። ግራፉ ቼንጅ የሚያደርግበት ፖይንት። ሶ ያ ፖይንት የሚሰራው በn-1 ነው። n ደግሞ ዲግሪን ነው የሚገልጽልን ካለን ለምሳሌ ዲግሪ 5 የሆነ ፖሊኖሚያል ፈንክሽን ተርኒንግ ፖይንት ስንት አለው ማለት ነው? 4 ተርኒንግ ፖይንቶች አሉት ማለት ነው። the graph of polynomial always exhibit the characteristics that as x gets very large y gets very large። እዚህ ጋር ልገልጽልን የሚችለው ምንድነው? ግራፍ ኦፍ ፖሊኖሚያል ፈንክሽን x አክሲስ እና y አክሲስ አለው። የx አክሲስ እየጨመረ ወይም ላርጅ የሆነ በመጣ ቁጥር የy ዋጋው ወይም የy አክሲሱ ምን እየሆነ የሚመጣው ኢትስ ላርጅ እየሆነ ይመጣል ማለት ነው። ሶ የዛሬው የማስሜክ የማትስ ቱቶር ፕሮግራማችን ይሄን ይመስል ነበር። ላይክ፣ ሼር፣ ሰብስክራይብ በማድረግ የማስሜክ ቤተሰብ ይሁኑ። መልካም ቀን ይሁንላችሁ።